ከተወሰነ ቀናት በፊት ኢቢሲ እንሰትን በተመለከተ አንድ ዜና ሰርቷል። ብሪቲሽ ሮያል ቦታኒክ ጋርደን ነው ኪው ኪው የምትባለው የሆነች ዲስትሪክት ወረዳ ነገር ነች በእንግሊዝ ውስጥ በዶርትሞንድ አካባቢ። ምስል ላይ እንደምትመለከቱት ልክ የእግር ኳስ ሜዳን የሚያክል ጋርደን አለ። ይሄ ግሪን ሃውስ ወይንም ቦታኒክ ጋርደን ነው። እዛ ውስጥ እጽዋቶችን ያሳድጋሉ፣ የተለያዩ ምርምሮችን ይሰሩበታል ማለት ነው። እነዚህ ከእያንዳንዱ ክፍሎች የሚሰሩ የምግብ አይነቶች አሉ። የምግብ አይነቶች ሶስት ናቸው። አንደኛው ቆጮ ነው፣ ሁለተኛው ቡና ነው፣ ሶስተኛው እስቲ ቆጮ ውስጥ ምን ምን አለ ያንን እንመልከት። ቆጮ ምን ምንን ይዟል? ኒውትሪቲቭ ቫልዩ ብናይ ቆጮ ውስጥ ከ75% በላይ ካርቦሃይድሬት ነው፣ ኃይል ሰጪ። ምቹ ወይም የቆጮ ወይም የቡና ችግር ምንድን ነው? በምግብ ፕሮሰሲንግ ስቴጅ ውስጥ ምግቦች ለተወሰነች ስቴፕ ከተፈጥሮ ሂደት ፋርዘር ፕሮሰስ ሲደረግ በጤና ላይ የሚያሳድራቸው ተጽዕኖች እንደዛው እየጨመረ ይሄ ፈጣሪ ተፈጥሮን ሲሰራ ፐርፌክትሊ ነው። ኤኒ ኢንተርቬንሽን ምንም አይነት ተጽዕኖ ወይም ሞዲፊኬሽን በሚገባበት ጊዜ የምግብ ቫልዩ እየቀነሰ ይሄዳል እና ቆጮና ቡናን ብታወዳደሩ ለሱካር በሽታ ከቡና ይልቅ ቆጮ ተመራጭ ነው። ምክንያቱም ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰብ ሆናችሁት እንደምን ቆያችሁኝ? እኔ እጅግ በጣም ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። የዛሬ ቪዲዮ ስለ እንሰት ነው። ስለ ቆጮ፣ ቡልዓ እንዲሁም አምቾ በደም ስኳር መጠን ላይ የሚያሳድረውን ተጽዕኖ ዲስከስ የምናደርገው ይሆናል። ይህንን ቪዲዮ እንዳዘጋጅ መነሻ ሀሳብ የሆነኝ ዘንድ ጥያቄዎቹን በኮመንት ያሳወቃችሁ ይሄ ቪዲዮ ለእናንተ ነው። ቪዲዮውን እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። በተጨማሪም ከተወሰነ ቀናት በፊት ኢቢሲ እንሰትን በተመለከተ አንድ ዜና ሰርቷል። ዜናው ምንድን ነው የሚለው እንሰት የአየር ንብረት ለውጥ በመቋቋም የምግብ ዋስትናን ለማረጋገጥ እንደሚረዳ የሚጠቁም ነበር እና ይሄ ለአብዛኞቻችን ዜና አይደለም ብዬ አስባለሁ፣ ምክንያቱም ብዙዎቻችን የምናውቀው ነው። ነገር ግን እኔን ትንሽ የገረመኝ ነገር ቢኖር እንሰት የአየር ንብረት ለውጥን በመቋቋም የምግብ ዋስትናን ለማረጋገጥ እንደሚረዳ ተመራማሪዎች ገለጹ የሚል ነበር እና እኔን ትንሽ የገረመኝ ነገር ተመራማሪዎች ነበሩ እና ይሄንን ምርምር ሲያደርጉ የነበሩ ሰዎች የመጡት ከእንግሊዝ ከብሪቲሽ ሮያል ቦታኒክ ጋርደን ኦፍ ኪው ኪው የምትባለው የሆነች ዲስትሪክት ወረዳ ነገር ነች፣ በእንግሊዝ ውስጥ በዶርትሞንድ አካባቢ የምትገኝ ነች። እዛ አካባቢ ከአፍሪካ በተለያዩ አገራት እጽዋቶችን በመሰብሰብ በግላስ ሃውስ ምስል ላይ እንደምትመለከቱት ልክ የእግር ኳስ ሜዳን የሚያክል ጋርደን አለ። ይሄ ግሪን ሃውስ ወይንም ቦታኒክል ጋርደን ነው። እዛ ውስጥ እጽዋቶችን ያሳድጋሉ፣ የተለያዩ ምርምሮችን ይሰሩበታል ማለት ነው። እኔ ከተወሰነ ወራት በፊት ስለ ቅጠል ቡና ምናልባት አብዛኞቻችሁ ልታውቁ ትችላላችሁ። ፍሬ ቡና ነው የሚታወቀው በዓለም ደረጃ። ነገር ግን የቡና ቅጠልም እንደ ቅጠል ቡና ተደርጎ ሰው ይጠቀማል፣ በተለይ ደቡብ አካባቢ እና ስለምንጠቀመው ውስጥ ምንድነው ውስጥ ያለው ነገር በሚል ኪዩሪዮሲቲ ሪሰርች ማድረግ ጀምሬ ነበር እና ሪሰርች በማድረግበት ጊዜ እነዚህ ሰዎች ዌብሳይታቸው ላይ አረፍኩ ማለት ነው እና ሳነብ እጅግ በርካታ የሆኑ እጽዋቶች እዚህ አካባቢ የምንጠቀማቸው ጥቅማቸው ብዙ ነገሮች እኛ ከምናውቀው በላይ ተዘርዝሮ አገኘሁት እና ትንሽ ግርም ብሎኝ ነበር እና ዜናውን ሳየው ደግሞ እንግሊዝ ውስጥ የሚገኙ ተመራማሪዎች ከኪው ጋርደን ምናምን ስል እንኳን እነዚህ ሰዎች በደንብ አልገለጹትም። ስለ እነዚህ ሰዎች ግን ብዙም አልደነቀኝም። ይሄንን ጥያቄ ኦልሬዲ አይቼው ስለነበር ስለተገጣጠመን ያመጣውላችሁ እና አንዳንድ ጠቃሚ የሆኑ መረጃዎቹን ለማግኘት ከፈለጋችሁ የእነሱን ዌብሳይት ብሪቲሽ ሮያል ቦታኒካል ጋርደንስ ኦፍ ኪው የሚል ዌብሳይት ኪው ዶት ኦርግ የሚል ዌብሳይት አላቸው። እዛ ላይ ማንበብ ትችላላችሁ፣ ኢንተረስቱ ካላችሁ ማለት ነው። ስለ ቻናሌ አዲስ የሆናችሁ ካላችሁ እኔ ዶክተር ደስታ እባላለሁ። እንደዚህ በተለይ አመጋገብና ጤናን የተመለከቱ ሀሳቦችን እያዘጋጀው እያቀረብኩላችሁ ይገኛለሁ። ለመከታተልና ቁም ነገር ለመማር የምትፈልጉ ከሆነ ሳብስክራይብ በማድረግ የቻናሌ ቤተሰብ ሁኑ። ጥያቄ ካላችሁ እንደዚህ በኮመንት አስቀምጡና ሌላ ጊዜ እያዘጋጀው አቀርብላችኋለሁ። እንዲሁም ደግሞ ይሄ ቪዲዮ የሚዘጋጅላቸው እና በጣም ታርጌትድ የሆኑ ኦዲያንሶች አሉ። ለነሱ እንድደርስላችሁ ሼር በማድረግ ትተባበራላችሁ ብዬ ተስፋ አድርጋለሁ። ወደ ቪዲዮ እንግባ። ስለ እንሰት እንግዲህ አንዳንድ ሁኔታዎችን እናያለን። የእንሰት ክፍሎች፣ እንሰት የሚሰሩ የምግብ አይነቶች፣ ምግቦችን እንዴት ነው ሰዎች የሚያዘጋጁት፣
በኢንሰት ውስጥ ያሉ ንጥረ ነገሮች ወይም ኒውትሪቲቭ ቫሊዩዎች ምንድናቸው እንዴት ለስኳር በሽታ ይጥቅማሉ ሲጎዳል የሚለውን ሐሳቦችን ያነሳን ዲስከስ የምናደርገው ይሆናል። እንግዲህ አንዳንድ ሁኔታዎችን ብናይ ስለ ኢንሰት በዜናው ላይ እንደጠቆሙት ኢንሰት እጅግ በርካታ የሆኑ ማልቲ ፐርፐስ ድራውት ሬዚስተንት ኤቨርግሪን ክሮፕ ይባላል። ምክንያቱም ድርቅን በመቋቋም በተለይ ኢትዮጵያ ውስጥ እንደዚህ የምግብ ደህንነት ወይም ፉድ ሴኩሪቲ ችግር ላለብን ሀገሮች በጣም ተመራጭ እንደሆነን የሚያሳዩ ነገሮች አሉ። ለዛም ደግሞ በአገራችን ውስጥ በፈረንጆች በ1970ዎች እና 1980ዎች ውስጥ የተከሰተው ድርቅ የወሎ ድርቅ የምታውቁት ከሆነ ሰሜን አካባቢ በተለይ የተከሰተው ድርቅ ደቡብን ያን ያህል የጎላ ጉዳት አላደረሰም ይም ምክንያቱም ብሎ የሚያምኑት እንሰት ስለነበረ ነው ይባላል። እና እንሰት ባይዘው በጣም እድሜ ጠገብ 10000 አመት ዓለም በፊት ጀምሮ የሰው ልጆች ሲያሳድጉት ወይም ደግሞ ስትኬት ያደረጉት ተክል ነው። በተለይ በደቡብ ኢትዮጵያ ሳውዝ እና ሳውዝ ዌስት አካባቢ በጣም ደምድ አይነት ተክል ነው። ለሰው ልጅም ለእንስሳትም በጣም እጅግ በርካታ የሆኑ ጥቅሞችን ይሰጣል። የእንሰት ክፍል አንድም የሚጣል የለም ይገርማችሁ ማለት ነው። እና መነሻነቱን ኢትዮጵያን ያደረገ ነገር ግን አፍሪካና ኤዥያ ብዙ ቦታ ላይ አሁን የሚገኝ ቲበርስ ከሚባሉ የምግብ አይነቶች ውስጥ አንዱ ነው ማለት ነው። ክፍሎችን ብናይ ምስል ላይ እንደምትመለከቱት እንሰት ሶስት ዋና ዋና ክፍሎች አሉት። ቅጠል አለ፣ ግንድ ወይም ሲዶስቴም እንላለን። ትክክለኛ ግንድ አይደለም ግን ግንድ መሳይ ነገር አለው። ከዛ ደግሞ ስር አለ፣ ኮርም ምንለው ማለት ነው። ስለዚህ ከነዚህ ከእያንዳንዱ ክፍሎች የሚሰሩ የምግብ አይነቶች አሉ። የምግብ አይነቶች ሶስት ናቸው። አንደኛው ቆጮ ነው፣ ሁለተኛው ቡልዳ ነው፣ ሶስተኛው አምቾ ነው። ቆጮ እንግዲህ የሚሰራው ምስል ላይ እንደምትመለከቱት ግንዱ ይሸለቀቃል፣ ያን ግንዱን ይፍቁታል። ተፍቆ የሚወጣው ክፍል ተወሰነ ሳምንት እስከ ወራት በመሬት ውስጥ ተቆፍሮ ኮባው ይነጠፋል። ኮባው ውስጥ ይደረግና ሌሎች ነገሮች እንዳይደርሱበት ተደርጎ ታሽጎ ታፍኖ ይቀመጣል ማለት ነው። እዛ ውስጥ የሚፈጠር እጅግ በርካታ ለምግብ ጥራት የሚጠቅም ፈርመንቴሽን ፕሮሰስ ይካሄድበታል ማለት ነው። በዚህ ፈርመንቴሽን ፕሮሰስ ውስጥ ብዙ ባክቴሪያዎች ይሳተፉበታል። ብዙ ፌዞች አሉ። ከዛ አልፎ ወደ ምግብነት ይተላለፋል ማለት ነው። ሁለተኛው ቡልአ ነው። ቡልአ ልክ እንደ ጁስ ነው። ቡልአ የሚሰራው ከተፈቀፈቀው ከግንዱና እንዲሁም ስሩ በማድቀቅ ከቆጮ ክፍሉ ጋር በመቀላቀል ሲጨመቅ የሚወጣው ፈሳሹ ጁስ ዲሃይድሬት የሆነው ነው እንግዲህ ቡልአ የሚሆነው ማለት ነው። ሶስተኛው ክፍል አምቾ ነው። አምቾ ማለት ስሩ እንደ ድንች ወይም እንደ ስኳር ድንች ወይም እንደ ሌሎች ቲዩበርስ ተቀቅሎ ሲበላ ማለት ነው። ቆጮና ቡልአ የተለያየ የጤና ጥቅም ይኖራቸዋል። አንዱ ከአንዱ የሚበልጥበት ሁኔታዎች ይኖራሉ። በምግብ ፕሮሰሲንግ ስቴጅ ውስጥ ምግቦች ለተወሰነች ስቴፕ ከተፈጥሮ ሂደት ፋርዘር ፕሮሰስ ሲደረግ በጤና ላይ የሚያሳድራቸው ተጽዕኖች እንደዛው እየጨመረ ይሄዳል። ፈጣሪ ተፈጥሮን ሲሰራ ፐርፌክትሊ ነው። ኤኒ ኢንተርቬንሽን ምንም አይነት ተጽዕኖ ወይም ሞዲፊኬሽን በሚገባበት ጊዜ የምግብ ቫሊው እየቀነሰ ይሄዳል እና ከቆጮ እና ቡልአ ስናወዳድር አሁን ቆጮ የላቀ የተወሰነ ጥቅም እንዳለውና ወይም በተለይ ለስኳር በሽታ ታማሚዎች ቆጮ ሲጨመቅ ወይም ጁስ መልክ ሆኖ ሲቀርብ ነው ቡልአ የሚሆነው። ፋይበሩ ሲቀር አሁን ቆጮና ቡልአ ብታወዳደሩት ለስኳር በሽታ ከቡልአ ይልቅ ቆጮ ተመራጭ ነው፣ ምክንያቱም ፋይበር ስላለው ማለት ነው። እስቲ ቆጮ ውስጥ ምን ምን አለ ያንን እንመልክ። ቆጮ ምን ምንን ይዟል? ኒውትሪቲቭ ቫሊዩ ብናይ ቆጮ ውስጥ ከ75% በላይ ካርቦሃይድሬት ነው፣ ኃይል ሰጪ ምግቦችን የያዙ 9.5% ፋይበር፣ 6% ፕሮቲን ነው፣ 9%ቱ ሚነራልስን ይዟል ማለት ነው። እንግዲህ ይሄንን ለስኳር በሽታ ያለውን ጥቅምና ጉዳት ልንመዝነው እንችላለን በውስጡ በያዘው ወይም ኒውትሪቲቭ ቫሊዩ ማለት ነው። ከሚነራሎች በተለይ ፎስፈረስ፣ ፖታሽየም፣ ካልሽየም፣ ማግኒዚየም፣ አይረን፣ ማንጋኔስ እጅግ በርካታ የሆኑ ሚነራሎች ይገኙበታል። አምቾ ወይም የቆጮ ወይም የቡልአ ችግር ምንድነው? ፕሮቲን አነስተኛ ነው። ስለዚህ ቆጮውን የሚመገብ ሰው ፕሮቲንን ካልቀላቀለም ለምግብ እጥረት ሊጋለጥ ይችላል። ለስኳር በሽታ ተመራጭ ነው ወይስ አይደለም የሚለውን ከዚህ በፊት እንደማደርገው ሁሉ በአራት
ሄዲንጎች ወይም በአራት ሐሳቦች ቴስት አረጋለሁ። ይሄንን ማለት ነው። በዚህ ሐሳቦች ቴስት ሳደርግ ለምሳሌ የደም ስኳር መጠንን ይጨምራል ወይ? ኢንፍላሜሽንን ይቀንሳል ወይ? አንቲኦክሲዳንት ባህሪ አለው ወይ? የደም ቅባት መጠኖችን ወይም ኮሌስትሮልን ያዛባል ወይ? እነዚህ አራት ሄዲንጎች እኔ አሁን ምግቦችን ጤናማ ናቸው አይደሉም ወይ ብዬ ቴስት ማረጋቸው ራሴ ሳመራይዝ ያረኳቸው መንገዶች ናቸው ማለት ነው። እንግዲህ ቆጮም ሁላም አሚቾ ከፍተኛ የሆነ ካርቦሃይድሬት አላቸው ብለናል። ያ ማለት ሃይ ካሎሪ ከሚሰጡ ምግቦች ውስጥ ነው የሚመደቡት። በጣም ፋይበር ስላለው በውስጡ በፋይበር የበለጸገ ስለሆነ ምንም እንኳን ካሎሪው ከፍተኛ ቢሆንም የደም ስኳር መጠንን ከፍ አያደርግም። ይሄ ቆጮ ውስጥ ያለው ፋይበር ለዚህ ዋና ምክንያት ነው። ሌላው ደግሞ ቆጮን ጥሩ የሚያደርገው ፈርሜንቴሽን፣ አንድ ምግብ ፈርመንትድ በሚሆንበት ጊዜ የምግብ ጥራት ይጨምራል። ምግብ ውስጥ ያሉ የተወሰኑ አንቲኦክሲዳንቶች መጠናቸው የመጨመር ሁኔታ እንዲሁም ደግሞ አሲዶች የአሲድ መጠኖች የመጨመር ሂደት የደም ስኳር መጠን እንዳይጨምር ከሚያግዙ ነገሮች ውስጥ አንዱ ነው። እንግዲህ ቆጮ በጣም ረጅም ሰዓት ፐርመንትድ በሚሆንበት ፕሮሰስ ውስጥ ነው የሚያልፍ። ይሄንን አንድ ጥናት የተሰራ አለ፣ እዚህ ጋር አታች አደረግላችኋለሁ። የፈርሜንቴሽኑ ቀናት እየጨመረ በሚሄድበት ጊዜ የምግቡ ጥራት እየጨመረ ይሄድ ነው። ሌላኛው የደም ኮሌስትሮል መጠን ወይም የደም ቅባት መጠን አይረብሽም። ይህም የሚሆንበት ምክንያት ኒውትሪቲቭ ቫሊው ላይ እንዳያችሁት ቅባት መጠን አነስተኛ። ሌላው ቲፕ ነገር ብነግራችሁ እነዚህ አስጊ የሆኑ ምግቦችን በደም ስኳር መጠን ላይ የሚያሳድሩትን ተጽዕኖ ለመቀነስ ከሌሎች ምግቦች ጋር አቀላቅሎ መጠቀም፣ በተለይ አትክልት ለምሳሌ ቆጮና ጎመን ለስኳር በሽታ ያለው ጥቅም የሚል ጥያቄ ነው ያነሳው። እነዚህ ጥያቄዎች በጣም ፐርትናንት ናቸው። ቆጮ የደም ስኳር መጠን ቢረብሽ እንኳን ከአትክልት ጋር በጣም በፋይበር ከበለጸጉ ከሌሎች ምግቦች ጋር ከፍራፍሬዎች ጋር አቀላቅላችሁ የምትጠቀሙ ከሆነ የደም ስኳር መጠን ተጽዕኖ አነስተኛ ይሆናል ማለት ነው። ስለዚህ ከምን ጋር አቀላቅለን ነው የምንጠቀመው? ምን ያክል መጠን ነው የምንጠቀመው? ምን ያክል ፍጥነት ወይም ፍሪኩዌንሲ እስኬጁላችን? ብዙ ነገሮችን ኮንሲደር ማድረግ ያስፈልጋል ማለት ነው። የዛሬ ቪዲዮ ይህንን ይመስላል። ቪዲዮን እስከዚህ ሰዓት ድረስ ተከታትላችሁ ከሆነ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ቪዲዮ እስከማገኛችሁ ድረስ ደህና ቆዩም። ቻው።